ተድበስብሶ ከዓለም ዓይን እንዲሰወር የተደረገው የኢትዮጵያ አየር መንገድ ንብረት የሆነው ግዙፉ ቦይንግ አውሮፕላን የበረራ ቁጥር 409 ከዛሬ 11 ዓመታት በፊት ከቤሩት ሊባኖስ መንገደኞቹን ጭኖ ከተነሳ በኋላ የት ደረሰ? ምን አጋጠመው? በሚስጥር እንዲያዝ የተደረገው አውሮፕላኑን የገጠመው አስደንጋጭ ጉድ ምን ነበር? አብራችሁን ቆዩ። ሰላም ጤና ይስጥልኝ ክብራትና ክብራን የዩቲዩብ ቻናሌ ቤተሰቦች። አቤል ብርሃኑ የወይኗ ልጅ ነኝ። ያላችሁት ሁለተኛው የዩቲዩብ ቻናሌ ላይ ነው። ሰብስክራይብ በማድረግ የደወል ምልክቷን በመጫን በየእለቱ እጅግ አስገራሚ መረጃዎችን ታገኛላችሁ። በሚስጥር እንዲቀር የተደረገው የኢትዮጵያ አውሮፕላን ጉዳይ ከዛሬ 11 ዓመታት በፊት በፈረንጆቹ አቆጣጠር ጥር 25 2010 ብዙዎችን ያስደነገጠ በሰበር ዜና ለዓለም መገናኛ ብዙሃን የተነገረ በደህንነትም አሉ ከሚባሉ አየር መንገዶች አንዱ የሆነውና ከአንድ የመታገት አደጋ በስተቀር በጊዜው በታሪኩ ምንም አይነት የአውሮፕላን አደጋ ገጥሞት የማያውቀው ግዙፉ የኢትዮጵያ አየር መንገድ ንብረት የሆነው አንድ አውሮፕላን በሜዲትራኒያን ባህር አቅራቢያ ሊባኖስ የመከስከስ አደጋ ገጠመው ተባለ። አደጋው ከመድረሱ ግን ከደቂቃዎች በፊት ምን ነበር የሆነው? አስደንጋጩ እውነት እንዲህ ነበር። ከሊባኖስ ዋና ከተማ ቤሩት ራፊቅ ሐሪሪ አየር መንገድ በመነሳት ወደ ሀገራቸው ኢትዮጵያ ለመመለስ የናፈቁ ምስኪን ኢትዮጵያውያን ስደተኞችን፣ በስራ አጋጣሚ ወደ ኢትዮጵያ ለማቅናት የተላኩ የተለያዩ ሀገራት ዜጎች መሰል መዳረሻቸውን አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ አድርገው መንገድ የጀመሩት 82 መንገደኞችና 8 የበረራ አስተናጋጆች በአጠቃላይ 90 ሰዎች በቦይንግ 737-8 ኤኤስ በተሰኘው አውሮፕላን ውስጥ ተገኝተዋል። ዋና አብራሪው ደግሞ የ44 ዓመቱ ጎልማሳ ሀብታሙ በንቲ ነጋሳ ነበረ። ለ21 ዓመታት በኢትዮጵያ አየር መንገድ እየሰራ አንቱ የተባለ ባለሙያ 10230 ሰዓታትን በሰማይ ላይ የቀዘፈ ከዚያም ባለፈ በያዘው በዚያ በ737 አውሮፕላን ደግሞ ከ2000 ሰዓታት በላይ በማብረር ልምድ ያለው የተመሰከረለት ባለሙያ ነበር። ከሱ ጎን የተቀመጠው ደግሞ አንደኛ ደረጃ ረዳት አብራሪ ነበረው አሉና ታምራት ነበር። አሉና ታምራት በየነ 673 ሰዓታት ብቻ በአውሮፕላኑ ያሳለፈ ወደ ሙያው በቅርብ የገባ ወጣት ነበር። ከቤሩት ምሽት ላይ የተነሳው ይህ ቦይንግ 737-800 የተሰኘው አውሮፕላን ገና የ8 ዓመት ከጥቂት ቀናት ዕድሜ የነበረው አዲስ የሚባል ደረጃ አውሮፕላን ነበር። ዋና አብራሪው ለሰዓታት የዘወረውና ከቀናትም በፊት ፍተሻ ተደርጎለት ምንም አይነት የቴክኒክ ችግርም እንደሌለበት የተረጋገጠ አውሮፕላን ነው። መንገዱን ሲጀምር የነበረው ሰላማዊ የአየር ሁኔታ ነበር። ብቻ አንጋፋው አብራሪ ሁሉም መንገደኞች አዲስ አበባን እያሰቡ ከራፊቅ ሐሪሪ አየር ማረፊያ መንገዱ በሰማይ ላይ ተጀመረ። በተጠበቀው ሰዓትም አዲስ አበባ ቦሌ አየር ማረፊያ ያልደረሰው ይኸው የኢትዮጵያ አውሮፕላን ተነስቶ መንገድ ከጀመረ ከጥቂት ደቂቃዎች በኋላ ተሳፋሪዎቹ ወዳሉበት ማድረስ ትቶ የሜዲትራኒያን ባህር ሲሳይ ሲሆን የመስጠድም አደጋ እንደገጠመው ተገለጸ። ከቤሩት በቅርብ ርቀት ላይ የደረሰው ይህ አደጋ የዱብዳ ያህል ያልተጠበቀና ቅንጣት ታህል እንኳን ችግር ይገጥመዋል ተብሎ ያልተፈራ በመሆኑ አደጋው በርካታ ቅጽበቶች ያስተናገደ ነበር። በአደጋውም በአውሮፕላን ውስጥ ያሉት ሁሉም ሕይወታቸውን አጡ። በዚህም ሊባኖስ 51 ዜጎቿን ማጣቷ ሲገለጽ፣ ኢትዮጵያ ደግሞ የበረራ ሰራተኞቿን ጨምሮ 31 ሰዎች እንደሞቱባት ተገለጸ። ብሪታንያ 2፣ ካናዳ፣ ፈረንሳይ፣ ኢራቅ፣ ሩሲያ፣ ሶሪያና ቱርክ ደግሞ አንዳንድ ዜጎቻቸው በአደጋው አጡ። ከአደጋው በኋላ ሁኔታው በኢትዮጵያ ታዛቢነት የማጣራት ኃላፊነት ያለበት የሊባኖስ መንግስት አደረግኩት ባለው ማጣራት ግን ደርሼበታለሁ ያለው ውጤት ጉድ አመጣ። የኢትዮጵያ አየር መንገድን
ተጠያቂ በማድረግ አብራሪዎቹ በመደናገርና ከባድ የመጫጫን ስሜት ውስጥ መሆናቸውን ለአደጋው መንስኤ ነበር ሲል ከሰሰ። ለሁለት ወራትም እረፍት አልወሰዱም ነበር ካፒቴኖቹም አለ። ጣቱን ወደ ኢትዮጵያ አየር መንገድ ቀሰረ። በድጋሚ ደግሞ አሁንም ማረጋገጥኩ ሲል ደግሞ ሌላ ነገር ይዞ ወጣ። አብራሪዎቹ ምቾት ያልሰጣቸውን ምግብ ከበረራው በፊት ተመግበው ነበር ሲልም ዘባረቀ። ይህ ጉዳይ የሚዋጥ አይደለም፣ ሁለት የተለያዩ ነገሮች በተለያየ ጊዜ። ነገር ግን የበርካታ ሰዓታት ልምድ ያለውና ለዓመታትም በማብረር አንቱ የተባለው ዋና አብራሪውም ይሁን ወጣቱ ረዳት አብራሪ ከበረራ በፊት በጥሩ መንፈስና ሁኔታ ላይ እንደነበሩ፣ ያልተስማማቸውም ምንም አይነት ምግብ እንዳልነበረ፣ በበረራ ወቅት የግንኙነት መቆራረጥ እንደነበረና ከአየር ቁጥጥር ክፍሉ ጋር ጥሩ የሚባል ግንኙነት እንደነበረ የመጀመሪያዎቹ ደቂቃዎች መስካሪ ሆኑ። ከዚህ ሁሉ በኋላ የቤሩት መንግስት የነበረውን የአየር ሁኔታ መቋቋም አልቻሉም ነበር ሲል ደግሞ ሌላ ነገር ይዞ ከተፋለ። ይህም ውድቅ ተደረገ። የአውሮፕላን አደጋ ሲከሰት የአደጋውን ምንነት ማጣራት የሚችለውና የበላይነት ስልጣን ያለው የተከሰከሰበት የአየር ግዛት ውስጥ ያለው የአቪዬሽን ባለስልጣን ነው። በዚህም የቤሩት የአቪዬሽን ባለስልጣን ጉዳዩን ሳጣራ የአውሮፕላኑ ባለቤት ኢትዮጵያ በታዛቢነት መሳተፍ ሙሉ መረጃውንም የማግኘት መብት አላት። አደጋውን በሚመለከት የማጣራት ስልጣን ያለው የሊባኖስ መንግስትም በሜዲትራኒያን ባህር የሰጠመውን የአውሮፕላን ክፍልና የመንገደኞችን አስክሬን በማሰስ ስራው ወቅትም የበረራ ወቅትም የነበረው የድምፅ ቅጂ የሚይዘውን ብላክ ቦክስ ወይም የመረጃ ሰንዱቅ የተሰኘውን የመረጃ ሳጥኑን በሚመለከትም ከሰጠው መረጃ አንስቶ በአወዛጋቢ ሁኔታዎች የቀጠለው የማጣራት ሂደቱ ግን በእርግጥም ሀገር ሰላም ብሎ መንገድ የጀመረ በኋላ በሜዲትራኒያን ባህር ላይ የወደቀው አውሮፕላን ነገር ከበስተጀርባው በሚስጥር የተያዘ ሌላ ከባድ ነገር እንዳለ አመላካች ሆነ። የመንገደኞችን አስክሬን እንዲሁም የአውሮፕላኑን ክፍሎች በመፈለግ ሂደት ላይ የመረጃ ሳጥኑን ማግኘታቸውን ይፋ ያደረጉት የቤሩት ጠላቂዎች ከቆይታ በኋላ ግን አይ በስተት ነው የሚመስል ነገር አግኝተን ነው የመረጃ መመዝገቢያ ሳጥኑን አላገኘነውም ሲሉ አሹ። በኋላ የሆነው ደግሞ ይህ ነው። ከጥቂት ቀናት በኋላ ይሄው አሁን እውነታውን አገኘነው፣ ራሱኑ የመረጃው ሰንዱቅ ተገኝቷል አሉ። ይህንኑ በእሳት አደጋዎችም ይሁን በውሃ ምክንያት ጉዳት እንዳይደርስበት ተደርጎ በከፍተኛ ጥንቃቄ የሚዘጋጀውና የመጨረሻ ሰዓታቱን የአውሮፕላን አብራሪዎችን ንግግር የሚቀዳው የመረጃ ሳጥን በድጋሚ አግኝተነዋል በሚል ያቀረቡት ሲሆን ይህ ለቀናት በቤሩት መንግስት ተደብቆ እንዲቆይ ተደርጓል በሚል ጥርጣሬ የተደቀነበት የአደጋውን ምክንያት ለማወቅ የሚረዳው ቁልፍ መሳሪያ የድምፅ ቅጂን ለማድመጥ ቴክኖሎጂው ይፈቅድላታል ወደ ተባለችው ፈረንሳይ እንዲላክ ተደረገ። የአደጋውን መንስኤ የማጣራት ኃላፊነቱ የሊባኖስ መንግስት ይውሰድ እንጂ ኢትዮጵያም ሂደቱን እየታዘበች ነበረ። መረጃም በቀጥታ የማግኘት መብትም የተሰጣት ቢሆንም በዚህኛው አደጋ ወቅት ግን በቤሩትና ፈረንሳይ ሚስጥሩ ኢትዮጵያ ባልተገኘችበት ያለ ታዛቢ ያ የሚስጥር ሳጥን እንዲከፈት እንደተደረገ የተለያዩ ምንጮች ይገልጻሉ። ይህ ድብብቆሽ አደጋው ምናልባትም እንደተገለጸው በማብረር አንቱ የተባለው ዋና አብራሪውና በዚህ አውሮፕላን ላይ ጥሩ ልምድ ያለው ወጣቱ ረዳት አብራሪ ስህተት አልነበረም። የአየር ንብረት ችግርም ሳይሆን አውሮፕላኑ ምናልባትም የተቃጣበት አንዳች ጥቃት እንደነበረና ከመሬት ላይ የተተኮሰ ሚሳኤል መቶት ሳይወድቅ እንዳልቀረ የሚነሳው ስጋት ይበልጥ መሰረት እየያዘ መጣ። ኢትዮጵያም ከምርመራ ሂደቱ ገሸሽ እንድትደረግ መደረግ ተጀመረ። በሜዲትራኒያን መገኘቱ ከተረጋገጠው የአውሮፕላኑ የሰውነት ክፍል ገና 98 በመቶ የሚሆነው የአውሮፕላኑ ክፍል በሜዲትራኒያን ባህር ውስጥ ሰጥሞ እንዲቀር ተደረገ። በዚህም የማጣራት ስራው እንዲቋረጥ ከማስቻሉም አልፎ አውሮፕላኑ በሚፈጸምበት የሚሳኤል አሊያም የሮኬት ጥቃት ሲመታ የአውሮፕላኑ ሙሉ በሙሉ አካል ተለቅሞ ከተገኘ በኋላ ተበስቶ በከፍተኛ ሁኔታ መጎዳቱን ለመሸፈን በሚመስል መልኩ ሊባኖስ ባህር ውስጥ እንደጠለቀ የቀረውን የአውሮፕላኑን ክፍል አላገኘሁትም ስትል አይኔን ግንባር አድርገው ማለቷ ጥርጣሬውን አባባሰው። ልብ በሉ።
በዚህ አላበቃው የሊባኖስ መንግስት እውነታውን ሽሽትና ሚስጥሩን መደበቅ የመንገደኞች የአስክሬን ምርመራ እንዲደረግ በተጠየቀበት ወቅትም ቀጠለ። ከዚህም አልፎ በዚህ አውሮፕላን ውስጥ የተሳትፎ የነበሩ ህይወታቸው ያለፉ ኢትዮጵያውያንን ማንነት ብቻ ለኢትዮጵያ ከመግለጽ ባሻገር በሊባኖስ መኩል በዚህ አውሮፕላን ውስጥ ተሳፍረው የነበሩ የኢትዮጵያ ከኢትዮጵያ ውጪ ያሉ ሌሎች ዜጎችን እንዳይገለጽ ለኢትዮጵያም እንዳይነገር ለተቀረው የዓለም ህዝብ ይፋ እንዳይደረግ ተከለከለ። ይህም ሌላ ግርታ ፈጠረ። ኢትዮጵያም ሌላም ነገር ጠይቃ ነበር። ይሄውም በአየር መንገድ ውስጥ የተቀረጸ የሴኩሪቲ ካሜራ ምስል። ይሄውም መንገደኞች ወደ አውሮፕላኑ ከመሳፈራቸው በፊት ማንነታቸውን በቪዲዮ የሚያሳይ። ይህም ግን ለኢትዮጵያ መንግስት አልተፈቀደለትም ነበር። ምንም እንኳን የሊባኖስ መንግስት ለምዳንሷቸዋል ሲል የወነጀላቸው አብራሪዎቹ በተለየ አቅጣጫ ለመንቀሳቀስ መሞከራቸውና ለአውሮፕላኑ ለመከስከሱ ምክንያት ነው ያለ ቢሆንም አውሮፕላኑ ግን ተከስክሶ የተገኘበት ስፍራና መሄድ የነበረበት አቅጣጫ ተመሳሳይና ትክክለኛ መንገዱን ይዞ ሲጓዝ እንደነበር መንገድ ለመቀየር አሊያም ለመዞርም ምንም አይነት ሙከራ አውሮፕላኑ አለማድረጉን ያመለከተ ነበር። የአደጋውን መንስኤ ከመሰረቱ ለማጣራት እንዲቻል የሚረዳው የመረጃ ሳጥን በድብቅ ከተደመጠና የአውሮፕላኑ ክፍሎችም በውሃ ውስጥ ሰጥመው እንዲቀሩ ከተደረገ በኋላ የመንገደኞቹ ማንነት አለመታወቅ እንዲሁም የአስክሬን ምርመራ እንዳይደረግ መከልከሉ በዚህ አውሮፕላን ውስጥ ጥቃት ሊፈጸምበት የሚችልና ኢላማ የሆነ አንድ የሌላ ሀገር ግለሰብ እንደሚገኝና በዚህ ግለሰብ ምክንያትም አውሮፕላኑ ላይ ምናልባት የተፈጸመ አንዳች የሽብር ጥቃት እንዳለ ጥርጣሬው እየጎላ መጣ። ከዚህ የሊባኖስ መረጃ የመሸሸግ ድብብቆሽ ውስጥ የመረጃ ሳጥኑን በድብቅ በመስማት ሂደት ትብብሯን ካደረገችው ፈረንሳይ በተጨማሪ በቀጠናው የሚኖረውን የደህንነት ስጋት በየእለቱ የሚያነፈንፈው ግዙፉ አነፍናፊ ድርጅት ሞሳድ ስላደጋው ትክክለኛ መረጃ እንደደረሰው የሚጠቁሙ ዘገባዎችም ሳይወጡ በወቅቱ አልቀሩም ነበር። አውሮፕላኑ ላይ በተፈጸመው አንዳች ጥቃት ምክንያት አደጋው እንደደረሰና የቤሩት መንግስት ግን የጥቃቱን መነሻም ይሁን ኢላማ የሆነ አካል ላለማጋለጥ እየሞከረ እንደሚገኝ የሚያውቅ ሶስተኛ አካል ሞሳድ እንደሆነ ይነገራል። ዛሬም ግን ጉዳዩ በሚስጥር እንዲያዝ ተድበስብሶ እንዲቀር ተደርጓል። ይህ የአደጋው ሪፖርት በኢትዮጵያ አየር መንገድ አብራሪዎች ችግር ምክንያት ተከሰከሰ በሚል ግዙፍ ሰነድ ተዘጋጅቶበትና ወዳልታወቀ አቅጣጫ መስመራቸውን ስተው ሲሄዱ ተከስክሰዋል በሚል ሰነዱ ተዘጋጅቶ ለኢትዮጵያ መንግስት ተላከለት። የኢትዮጵያ መንግስትም ይሁን የኢትዮጵያ አየር መንገድ ጉዳዩን ውድቅ አደረጉት። አንቀበልም አሉ። ከቀናት በኋላ ደግሞ የተገኘው መረጃ ጥርጣሬዎች ይበልጥ እንዲሰፉ ያደረገ ነበር። ይኸውም ማለት አቅጣጫውን ስቶ ነበረ፣ ያልተመቸ የአየር ንብረት ገጥሞት ነበረ፣ አውሮፕላን አብራሪዎቹ ጥፋት ነው የተባለለት የበረራ ቁጥሩ 404 የሆነው የኢትዮጵያ አውሮፕላን ወደ ሜዲትራኒያን ባህር እየተምዘገዘገ ሲወርድ በርቀት ሆኖ በእሳት ተያይዞ ከላይ ሲወርድ እንደነበር መመልከቱን አንድ ነዳጅ ማደያ ውስጥ የሚሰራ ወጣት ከርቀት ይህንን ጉዳይ ተመልክቻለሁ ሲል መግለጹንና በዓለም አቀፍ መገናኛ ብዙሃንም ይህ ዘገባ መውጣቱን ተከትሎ አውሮፕላኑ ገና በአየር ላይ እንዳለ ችግር እንደገጠመው ያመለከተ ሲሆን ከምንም አይነት ነገር ጋር ሳይጋጭ የሞተር ችግር ገጠመውም ሳይባል እሳት የመያዙ ሚስጥር የደረሰበት አደጋ እንጂ ሌላ ምንም አይነት ምክንያት ሊኖር እንደማይችል ይበልጥ እርግጠኛ እንዲሆን አስቻለ። በሊባኖስ መንግስት ከፍተኛ የማድበስበስ ጥረት ብሎም በፈረንሳይ ትብብርና በሞሳድ እውነታውን አፍኖ ቁጭ በማለት ምክንያት እውነታው ሳይገለጥ ቀረ። መንገደኞችም በዚህ ምክንያት እንደወጡ ቀሩ። የአደጋውን መንስኤም የሊባኖስ መንግስት አንድም በአብራሪዎቹ ስህተት በወቅቱ በነበረባቸው ድካምና ያልተስማማ የአየር ንብረት ምክንያት ሲል ያስቀመጠው ቢሆንም መረጃዎች አልተሰጡኝም፣ ነገር ግን አብራሪዎቼ ከበቂ በላይ ልምድ ያላቸውና በወቅቱም በጥሩ ስሜት ላይ የነበሩ ናቸው ሲል የኢትዮጵያ አየር መንገድ በኢትዮጵያ መንግስትም በኩል ቅራኔውን ቢገልጽም ሳይደረጉ የቀሩ ምርመራዎች እንዲሁም የድምፅ ሳጥኑ ሚስጥርም በይፋ እንዲያዝ መደረግና በተለይም
ከድምጽ መቅጃ ሳጥን ውስጥ ተገኝቷል የተባለው የካፒቴኑ የመጨረሻ ሰዓታት ድምጾች ጥርጣሬ እንዳጫሉና ዛሬም ድረስ ሳይገለጹ በድጋሚ ጉዳዩ እንዲታይ ጫና መፍጠር ያልቻለው የኢትዮጵያ መንግስት ድክመት በወቅቱ በነበሩ ባለስልጣናቶች እንዲሸፋፈን መደረጉና ከመንገደኞቹ ሞት በስተቀር ይህ ነው የተባለ እውነታ ሳይገኝበት እውነታው እንዲዳፈን ተደርጎ በሚስጥር ዛሬም ድረስ ዘርቋል። እንዲያ ነበር የሆነው። በዚያም የኢትዮጵያ ንብረት በሆነው አርማችንን አንጠልጥሎ በሚሄደው የኢትዮጵያ አየር መንገድ አውሮፕላን ላይ ይህ እጅግ አሳዛኝና ያልተጠበቀ ክስተት በካናዳው የአውሮፕላን አደጋዎችን እያጣራ ዶክመንተሪ በሚያዘጋጀው ሜዴ ላይ ወደ መጥፊያ ማቅናት በሚል ርዕስ የሊባኖስ መንግስት አብራሪዎቹን ጥፋተኛ ያደረገበትን ሪፖርት ብቻ ተከትሎ በፊልም መልክ ያቀረበው ሲሆን ወደ መጥፊያ ማቅናት ሲልም ባልተረጋገጠ ወንጀላ ኢትዮጵያን አስቆጥቶ ኢትዮጵያ ላይ ጣቱን ቀስሮ ፊልም ሰርቶ እውነታውን ሸፋፍኖ ለዓለም ይፋ አድርጓል። እውነታውን ግን ዛሬም ሚስጥሩን በያዙ አካላትና በኢትዮጵያ መንግስት በወቅቱ ባሳየው ቸልተኝነት ተሸፋፍኖ እንዲቀር ተደርጓል። እንዲህ ነው የሆነው። እንዲህ ነበር የተደረገው።